ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የሽንኩርት ቁሌት አሰራርን ነው። ለሽንኩርት ቁሌት አሰራር የሚያስፈልጉትን ነገሮች አቅርቤያለሁ፣ አሳያችኋለሁ። መጀመሪያ ግን መሰራት ስላለባቸው ቁሌቱን ለመስራት መሰራት ያለባቸውን ነገሮች በቅደም ተከተል አሳያችኋለሁ። ከዛ በኋላ አሰራሩን እንጀምራለን ማለት ነው። አሁን እኔ ሽንኩርቱን ከትፌ አዘጋጅቼ ጨርሻለሁ። ግን ለእናንተ ጠቃሚ የሆኑት ነጥቦችን ልንገራችሁ። እኔም ይሄንን ልክተፍና ላሳያችሁ ብዬ ነው። የሽንኩርቱ መጠን እናንተ እንደምትፈልጉት አድርጋችሁ ማቁላላትና መጠቀም ትችላላችሁ። የምትመጥኑት እናንተ ናችሁ ማለት ነው። ስለዚህ ለድግስም ይሁን ለማንኛውም ነገር በርከት አድርጋችሁ ለማስቀመጥም ይሁን ጊዜ ለመቆጠብ እናንተ ወስናችሁ መስራት ትችላላችሁ ማለት ነው። አሁን እኔ ይሄንን ሽንኩርት መጀመሪያ እናንተም እንደምታውቁት ይላጣል። ከተላጠ በኋላ ይታጠባል። በምናጥብበት ጊዜ ውሃ ውስጥ ብዙ ከዘፈዘፍ ነው ውሃማ ሊሆን ይችላል። በራሱ ሽንኩርትን በምናቁላላበት ጊዜ ብዙ ውሃ ይወልድና ውሃ እስከሚመጥ እንደገና በዘይት እስከምንጠብሰው ወይም በውሃ ጠብ እያደረግን እስከምንጠብሰው ጊዜ ስለሚፈጅ ያንን ለመቆጠብ አጥባችሁ ውሃውን በሚመጥ ወንፊት ላይ ወይም ደግሞ ሳጣራ ላይ ነው የምታደርጉት። አገራችን ድግስ በሚደገስ ጊዜ ንጹህ ሳጣራ ላይ ወይም ደግሞ ንጹህ ሰሌን አልጋ ላይ ይዘረጋና እዛ ጋር ይበተናል። ዞሮ ዞሮ በሚመች ዕቃና ውሃ በሚመጥ ዕቃ ላይ ማድረግ አለባችሁ፣ ጊዜ እንዳይፈጅ፣ ያ ወሳኝ ስለሆነ ማለት ነው። አሁን ሽንኩርቱን እልጠዋለሁ። አሁን ሽንኩርትን እንደዚህ አድርገን መክተፍ ወይም ደግሞ በሽንኩርት መፍጫ መፍጨት ይቻላል። የአገራችን ያበሻ ሽንኩርት አለ፣ ይሄም አለ እና ይሄኛው ሽሪ ምሪ አድርገን እንደ ሀገራችን እንዳንከትፈው ትልልቅ ነው በጣም። ለምሳሌ በቁመቱ ብንከትፈው ሰላጣ እንኳን ስንሰራ ይረዝማል። በጣም ብናቀጥነው ደግሞ እንደ ቀጭን እንደ ሳር ነው የሚሆነው። ስለዚህ ትንንሽ ሽንኩርት ካለና የሀገራችንን የምንጠቀም ከሆነ ሽሪ ምሪ ብንከትፈው ይበስላል፣ ሙትት ነው የሚለው እና እንደዛ መጠቀም ይቻላል። ሽሪ ምሪ በምንልበት ጊዜ አከታተፉ ምን ይመስላል፣ እንዴት ነው የሚሆነው የሚለውን አሳያችኋለሁ። አሁን ሽሪ ምሪን ስንከትፍ እንደዚህ በቀጭኑ ነው እናድርገው፣ ወይም ደግሞ በስሱ ይኸውላችሁ እንደዚህ በስሱ አድርገን እንከትፋለን። ስለዚህ የሀገራችን ያበሻው ሽንኩርት ቢሆን በጣም ነው የሚሞተው፣ ያፈጥናል። አሁን እናድቅቅ አናድቅቅ ከማለት
ሽርምሪውን ቶሎ ቶሎ እንዲህ ክትፍ አድርጎ መስራት ይቻላል ማለት ነው። ይሄኛውን ግን እኔ ሽርምሪ አላደርገውም ስለማይመቸኝ እና በዛው ልንገራችሁ ብዬ ነው። ይሄን አሁን ከትፌ እጨርሳለሁ። ይሄንን ከሽንኩርቱ ጋር አቀላቅለዋለሁ። እሳቱን አልለኮስኩም፣ ምክንያቱም ቀጣይ የምሰራው ስራ ስላለ። ሽንኩርት በሚቆላላበት ጊዜ ስለሚሸት ለሽታው ይቀንሳል ብዬ እኔ የምጠቀምበትን አቅርቤያለሁ፣ አሳያቸዋለሁ። የተከተፈ የድንብላል ቅጠል፣ የሚጥሚጣ ቃሪያ፣ ማንኛውንም ቃሪያ መጠቀም ይቻላል። ጥሬ ቲማቲም፣ ማንኛውንም ቲማቲም መጠቀም ይቻላል። ነጭ ሽንኩርት የተገረደፈ፣ ጨው፣ የሎሚ ጭማቂ፣ ዘይት፣ መፍጫ። አሁን እፈጫለሁ። መጀመሪያ የሎሚ ጭማቂ ለመፍጨት ቀላል እንዲሆን እጄን ታጥቤያለሁ። በእጄ ነው የምጨምረው። ዘይት እጨምራለሁ። እጨምራለሁ። በደንብ ደቋል። አሁን እሳቱን ኃይለኛ ላይ ለኩሳለሁ። እሺ እንግዲህ ይሄንን እኔ አቁላላለሁ። ሽንኩርቱ ውሃው እስከሚመጥ ድረስ ማለት ነው። ብዙ ሽንኩርት በምናቁላላበት ጊዜ ውሃውን ብዙ ነው የሚሆነው የሚወልደው ማለት ነው። በዚህ ጊዜ ከላይ ብዙ ውሃ ስናይና ሲፈላ ማማሰልን እናቆማለን። ማማሰል ማቆም የለብንም። ከላይ ብዙ ውሃ አለውና ሽንኩርቱ የወለደው ከስር አርም ብለን እንዘናጋለን ብዙ ጊዜ። ስለዚህ መማሰል አለበት። ያራል፣ ውሸቱን ነው ማለት ነው። ከላይ ውሃውን እያታለለን ነው የሚያሳየንና እዚህ ላይ ጥንቃቄ ያስፈልጋል ሽንኩርት በምናቆላላበት ጊዜ። ይሄንን አሁን ያያችሁትን ከላይ የጨመርኩትን ነገር እኔ ሽታው ብዙ ስለሚያስቸግረኝ እስቲ ሽታውን የሚቀይር ነገር ከሽንኩርቱ ጋር አብሮ የሚተን ነገር እስቲ ልጨምርበት ብዬ ስሞክር ይሄ ትንሽ ተሽሎኛል እና ሽታው ጥሩ ሆኖ አግኝቼዋለሁ። በጣም ይቀንሳል ማለት አይደለም፣ ግን ትንሽ ይረዳዋል። ለዚህ ነው እንደገና ሌላ ደግሞ እናንተ እንዲሁ እየሞከራችሁ መጠቀም ትችላላችሁ። ሽታውን ለመቀነስ ስለሆነ አላማችን ማለት ነው። ካልፈለጋችሁም ደግሞ አለመጨመር መብታችሁ ነው። እንዲሁ ማቁላላት ይቻላል። እና እስቲ ሌላ ለኔም እንዲጠቅመኝ ማለት ነው እናንተ ሞክራችሁ የመጣላችሁ ካለና ሽታው ጥሩ ከሆነ የሚቀንስ ከሆነ ለኔም ኮሜንት አድርጉልኝ ከስር። መቼም ከሙከራ ብዙ ነገር እንማማራለን።
እናገኛለን ብዬ ነው። እንግዲህ እኔ እያቁላላሁ ቆያለሁ፣ እናንተም ቆዩኝ። እስቲ እንየው። እሺ ይኸውላችሁ ዝቅ ብሏል። አሁን ሳማስለው እንዳይረጫጭ ወደ ላይ ነው። ሽንኩርቱ ብዙ ሲሆን ማማሰያው ድስቱም ትልቅ መሆን አለበት እና ድስቱ ደግሞ የሚመች መሆን አለበት። በጣም ይረዳል። አሁን ይሄ ቆንጆ ነው። ከስር ሰፊ ነው። ቂጡ ሰፋ ያለ ስለሆነ ይመቻል። እንኳን ይሄ ብዙ አይደለም፣ ትንሽ ወጥም ስንሰራ ለኛ ወጥ ለማቁላላት የሚመች ድስት መሆን አለበት። አሁን እንግዲህ ቅድም ከጨመርኩት በስተቀር ምንም የሚጨመር የለም። እያማሰልኩኝ ውሃው ምጥጥ ብሎ እስከሚበስል ድረስ እጠብቃለሁ እየተከታተልኩ። ሽንኩርቱ እዚህ ደርሷል። እንግዲህ ይሄ ሽንኩርት ቆንጆ ሽንኩርት ነው። በጣም ለጋ አይደለም። ለጋ ሽንኩርት ከሆነ ውሃው ይበዛል። ብዙ አልወለደም ብዬ ነው እኔ እንዳየሁት ከሆነ። ይኸውላችሁ ውሃ ይወልዳል ማለት ይሄ ነው። እንደዚህ ነው የሚወልደው። ይሄው እዚህ ጋር እንግዲህ ይሄ እስከሚመጥ ነው የምናማስለው። ምንድነው አሁን ጥንቃቄ ማድረግ ያለብን እዚህ ጋር ሽንኩርቱ እየወረደ ነው የሚመጣውና ይሄ ድስቱ ብቻውን ነው የሚሆነው። በዛን ሰዓት እዚህ ግድግዳው ላይ ያለው ሽንኩርት አማስለን ከዚህ ጋር ካላገናኘ ነው እኩል ላይበስል ይችላል። እንደገና ከዚህኛው ከዋናው ሽንኩርት ተለይቶ ሊያር ይችላል። በዛን ሰዓት የወጥን ጣዕም ሊያበላሽ ይችላል። ስለዚህ አሁን ምንድነው የማደርገው? ይሄንን በማማሰያ አይሻይለኝም። በዚህ በማንኪያ እንዲህ እያደረኩኝ እያቀላቀልኩ እያስተካከልኩ ውሃው ምጥጥ እስከሚል ድረስ አበስለዋለሁ እና እንገናኛለን ማለት ነው። ይኸውላችሁ ውሃው ሽንኩርቱ በደንብ በስሏል። ሽንኩርቱ ከተጣደ 3 ሰዓት ሆኖታል። እዚህ ደረጃ እስከሚደርስ ድረስ ማለት ነው። ቅድም ለእናንተ ውሃው እንደመጠጠ እንዳሳየኋችሁ ጀምሬ ምንም ሳልጨምር እያማሰልኩ ተከታትዬ እሳትም ሳልቀንስ ቶሎ እንዲደርስልኝ ብዬ እዚህ ደረጃ አድርሻለሁ። ሙክክ ብሎ በስሏል። ይኸውላችሁ አሁን ለእናንተ በምነግርበት ሰዓት እንዳይቃጠልብኝ ቀነስ አደርጋለሁ እሳቱን እና የምጨምረውን እጨምራለሁ ማለት ነው። ዘይት ቅድም ለጣዕም የፈጨሁት ጋር የጨመርኩት ነው እንጂ ምንም አልጨመርኩም። አሁን እጨምራለሁ። ዘይት መጨመር የማይፈልግ ሰው በዚህ መልኩ ማቁላላት ይችላል። እኔ ግን እጨምራለሁ። ለመጥበስም ይመቸኛል። አሁን ደግሞ ጨው ጨምራለሁ። የጨው አጨማመር መጀመሪያ መሀከልም መጨመር ይቻላል። እኔ አሁን እጨምራለሁ። እንግዲህ መጠኑን ይውት ያ ሽንኩርት ምን እንዳከለ። ስለዚህ በዚህ መልኩ ነው መቁላላት ያለበት። እንደ አገራችን የወጥ አሰራር ይሄንን ቁሌት ነው የሚፈልገው። ከዚህ ለየት አድርጎ በጣም ሳያበስል እንደኔም አቁላልታችሁ መጠቀም ትችላላችሁ።
ትክክለኛው የአበሻ ምግብ ለመስራት የሀገራችንን ወጥ ለመስራት በዚህ መልኩ ነው ማቁላላት ያለብን ማለት ነው። እኔም ማቁላላው እንደዚህ ነው። እሺ አሁን ዘይቱን ከጨመርኩ በኋላ እያቁላላሁ ነው። በተጨማሪ ደግሞ ለሽንኩርቱ ሽታ መቀነስ እንዲረዳው የሻይ ቅመምን እጠቀማለሁ። ከጎን አንተከትካለሁ ማለት ነው በፈለጋችሁት እቃ። የሻይ ቅመም ያው እንደምታውቁት ሂል፣ ቅርንፉድና ቀረፋ ናቸው። ሌላም ለሽታ የሚጠቅም ካለም እንደ ሻይ ከጎን ማፍላትም ይቻላል። እንደገና ሻማም አለ፣ እሱንም መጠቀምና መከላከል እንችላለን ማለት ነው። አሁን እኔ አብስዬ ትንሽ ጠብሼ እንገናኛለን። ሽንኩርቱ ተቁላልቶ በቅቶታል፣ ጨርሰናል ማለት ነው። እሳቱን እቀንሳለሁ። ይሄ ሽንኩርት ቅድም ስናየው በጣም ብዙ ነበር፣ አሁን ደግሞ ትንሽ ሆኗል። በምንጠቀምበት ጊዜ እንድንጠነቀቅ ነው ይሄን የምነግራችሁ። ምንድነው ትንሽ ነው ብላችሁ ዛቅ አርጋችሁ ብትጨምሩ ብዙ ነው የሚሆነው ወጥ ላይ ማለት ነው። ስለዚህ ለብዙ ጊዜ ያገለግላችኋል። ስትቆነጥሩ አስተካክላችሁ ቆንጥሩ ማለት ነው። በሌላ መንገድ እንግዲህ ይሄንን ሽንኩርት የምታቁላሉበት ምክንያት አለ፣ ወይም ላሳያችሁ የወሰንኩበት ምክንያት አለ። ዋናው የኛ ወጥ ቁሌት ነው። ጊዜ የሚወስደውም ማቁላላት ነው፣ የሚያጣፍጠውም ማቁላላት ነው። በዚህ መልኩ አቁላልተን ወይም አቁላልታችሁ በምታስቀምጡበት ጊዜ ስራ በጣም ያቀላል። እንደውም እንደዚህ እንኳን አዘጋጅቶ ለገበያ የሚያቀርብ ቢኖር ማቁላላት ጊዜ ለሌለው ሰውና ማቁላላት ለማይችሉ ሰዎች በጣም ነው የሚጠቅመው። ይሄን ሽንኩርት ብቻውን አቁላልቻለሁ። ቲማቲም ብቻውን ማቁላላት ይቻላል። ነጭ ሽንኩርት ብቻውን ማቁላላት ይቻላል። ለአልጫ ጥሬ ቲማቲም ለብቻው ማቁላላት ይቻላል። እነዚህ ነገሮች ተቁላልተው ፍሪጅ ተቀምጠው በሚፈለግበት ጊዜ መጠቀም ይቻላል። ጊዜ ይቆጥባሉ፣ አይበላሹም። በጣም አመቺ ነው የሚሆነው። ስለዚህ እኔ አሁን ይሄን ሽንኩርት ብቻ አቁላልቼ ያሳየሁበት ምክንያት ምንድነው? ሰው እንደ ፍላጎቱ ነው የሚመገበው። አንዳንዱ በሽንኩርት ብቻ መስራት ይፈልጋል፣ አንዳንዱ ቲማቲም ጨምሮ መስራት ይፈልጋል፣ አንዳንዱ ደግሞ በርበሬ ብቻ ጨምሮ መስራት ይፈልጋል። እንደ ምግቡም ሁኔታ ይወስነዋል። አይ እዚህ ላይ ቲማቲም ጨምራለሁ፣ ጥሩ ነው። አይ ቲማቲም አልጨምርም፣ በርበሬ ብቻ ነው፣ ጥሩ ነው። ምክንያቱም ሽንኩርት ብቻውን ከሆነ እንደተፈለገው ይሆናል። አይ የዚህ ችግር የሌለበት ሰው ደግሞ አንዴ አቁላልቶ ማስቀመጥ ይችላል። ስለዚህ ሽንኩርት እዚህ ደረጃ ከደረሰ በኋላ ብቻውንም እንደገና የተቁላላ ቲማቲም ጨምራችሁ ቀይ ወጥ የምትሰሩ ከሆነ በርበሬ ጨምራችሁ መጠቀም ይቻላል። አቁላልታችሁ ደግሞ አንድ ጊዜ ማስቀመጥ ትችላላችሁ። እኔ አሁን ይሄንን ሽንኩርት ጨርሻለሁ። ሲቀዘቅዝ ፍሪጅ አስቀምጠዋለሁ። ወዲያውኑ ፕሮግራም ካለኝ የምሰራ ከሆነ በሁሉም የምሰራ ከሆነ ይቀዝቅዝ ከታች አረጋዋለሁ፣ እሰራለሁ ማለት ነው። አይ ለብዙ ጊዜ ነው እንዲቀመጥልኝ የፈለኩት ብዬ አቁላልቼ ከሆነ ለዕለት የምፈልገውን እታች አድርጋለሁ። ለብዙ ጊዜ የማስቀምጠውን ደግሞ በረዶ ሆኖ ለብዙ ጊዜ እንዲቆይ በበረዶ ቤት አስቀምጠዋለሁ። ስለዚህ እናንተም በዛ መልኩ እንድታስቀምጡትና ይሄንን እንዳስተምራችሁ ይረዳችኋል ብዬ ነው ይሄን ስራ የሰራሁት። የዛሬውን ስራዬን ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።